ሰላማችሁ እንደ ባህር አሸዋ ይበርከት። የተወደዳችሁ የካስማ ቴሌቪዥን ቤተሰቦች ከካስማ ቲቪ ለሰዓቱ የተሰሙ መረጃዎችን ወደ እናንተ ለማድረስ ፍቅ ብለናል። እስከ መጨረሻው ድረስ እንደ ሁልጊዜው የተለመደ የአብሮነት ቆይታችሁን በአክብሮት እንጠይቃለን። በሰዓቱ ከምናደርሳችሁ መረጃዎች መካከል መንግሥት በቅርቡ ዶክተር ደብረጽዮን ገብረ ሚካኤል በተናገሩት ንግግር ላይ ምላሽ ሰጠ። የሽብር ቡድኑ መሪ ዶክተር ደብረጽዮን ከፌዴራል መንግሥት ጋር የመታረቅና የመደራደር ተስፋ እንዳላቸው መናገራቸው አወዛጋቢ ሆኖ መሰንበቱና በቀደመ ዘገባችን መዳሰሳችን የሚታወስ ነው። ከሽብር ቡድን ጋር መቼም አልደራደርም፣ ለድርድር አልቀመጥም ሲል የሚደመጠው መንግሥት ለመሆኑ ምን ምላሽ ሰጠ? ትሰሙታላችሁ። በጸጥታ ችግር ምክንያት ሳይሰጥ የቆየው የ12ኛ ክፍል ብሔራዊ ፈተና መሰጠት ጀምሯል። በተያያዘም የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች ኤግዚት ኤግዛም ወይም የመውጫ ፈተና እንደሚሰጥ ተገለጸ። በሌላ በኩል የዓለም ጤና ድርጅት በዶክተር ቴዎድሮስ አድሃኖም ላይ የቀረበውን የምርመራ ጥያቄ አሁን ሊመለከት እንደማይችል መግለጹ መንግሥትን ክፉኛ ያስቆጣ ይመስላል። ዝርዝር ይዘናል። አይበገሬው የቡርኪና ፋሶ አርበኛ ቶማስ ሳንካራ ጉዳዮች ችሎትን መታየት ጀምሯል። አያይዘን ስለ ሳንካራ በጥቂቱ የምንላችሁ ይኖራል። እነዚህና ሌሎችን ጉዳዮች ጨምረን የተጠናከሩ መረጃዎችን ወደ እናንተ እናደርሳለን። እናንተም የቻናሉ ቤተሰቦች ካልሆናችሁ ሰብስክራይብ፣ መረጃውን ከወደዳችሁ ደግሞ ላይክና ሼር እንድታደርጉ እያሳሰብን ወደ መረጃዎች እንሄዳለን። መንግሥት በቅርቡ ዶክተር ደብረጽዮን ገብረ ሚካኤል በተናገሩት ንግግር ላይ ምላሽ ሰጠ። የኢትዮጵያ መንግሥት ከትግራይ ሕዝብ ነጻ አውጪ ግንባር ህወሓት ጋር ድርድር አለመጀመሩን ዛሬ አስታውቋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ከቢቢሲ ኒውስ አወር ጋር ባደረጉት ቃለ መጠይቅ ከኢትዮጵያ መንግሥት ጋር በሌሎች አካላት ቀጥተኛ ባልሆነ መንገድ ንግግር መጀመራቸውን አስታውቀው ነበር። ዶክተር ደብረጽዮን የተጀመረውን ንግግር ተስፋ ሰጪ ውጤቶች እያሳየ መሆኑንም ገልጸው ነበር። የኢትዮጵያ መንግሥት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ ለጀርመን ድምፅ ራዲዮ ዶቼ ቬሌ በሰጡት ቃል የኢትዮጵያ መንግሥት ሰላምን ለሚያመጣ ለየትኛውም አማራጭ በሩ ክፍት ነው ብለዋል። ነገር ግን እስካሁን ድረስ ከህወሓት ጋር የተደረገ ንግግር የለም ሲሉ ዶክተር ለገሰ ቱሉ ለሬዲዮ ጣቢያው ተናግረዋል። ዘገባው ትግቫ ነው። የመጀመሪያው ቀን የ12ኛ ክፍል ብሔራዊ ፈተና ሲሰጥ ውሏል። ፈተናው በአማራ፣ ኦሮሚያ፣ አፋርና ቤንሻንጉል ጉምዝ ክልሎች ተሰጥቷል። በአማራ ክልል ከ37,000 በላይ ለሆኑ ተማሪዎች ዛሬ ፈተና ሲሰጥ ውሏል። በደቡብና ሰሜን ወሎ ዋግ ህምራ ኦሮሞ ብሔረሰብ አስተዳደር ዞኖችና በደሴ ከተማ አስተዳደር፣ በሰሜን ሸዋ ዞን 3 ወረዳዎች፣ በሰሜን ጎንደር ዞን በአንድ የፈተና ጣቢያ ፈተናው ሲሰጥ መዋሉን የደረሰ መረጃ ይጠቁማል። በሌላ በኩል በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ተፈናቅለው ለመጡ 220 ተማሪዎች በልዩ ሁኔታ በቡሬ ከተማ በተቋቋመ የመፈተኛ ጣቢያ ፈተናው ተሰጥቷል። በኦሮሚያ ክልል በቄለም ወረዳ ዞን በ12 ወረዳዎች በ42 የፈተና ጣቢያዎች 14,228 ተፈታኝ ተማሪዎች መቀመጣቸውን፣ ፈተናውም እንደሚወስዱ ከተጠበቀ 16,608 ተማሪዎች መካከል 1,243 በተለያዩ ምክንያቶች ፈተና ላይ አለመቀመጣቸው ተገልጿል። በምዕራብ ወለጋ የቤጊ እና ቆንደላ ወረዳዎች 1,137 ተማሪዎች በአራት የፈተና ጣቢያ ፈተናው ላይ የተቀመጡ ሲሆን በተለያዩ ምክንያቶች 931 ተማሪዎች ፈተናው ላይ እንዳልተቀመጡ ተገልጿል። በቤንሻንጉል ጉምዝ ክልል ካሚሺ ዞን አንጻራዊ ሰላም ተመዝግቦባቸዋል በተባሉ አካባቢዎች የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ሲሰጥ ውሏል። የሁለተኛው ቀን ፈተናም ይቀጥላል። መረጃ ኢብኮ፣ የቤንሻንጉል ጉምዝ ክልል ትምህርት ቢሮ፣ የአማራ ክልል ትምህርት ቢሮ። የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና እንደሚሰጥ ተገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከመንግስት ከፍተኛ ትምህርት ተቋማት ፕሬዚዳንቶች ጋር ተወያይተዋል። ውይይቱ በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውኑ ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ላይ ያተኮረ ነው። በመንግስትም ሆነ በግል ከፍተኛ ትምህርት ጥራትን ወደሚፈለገው ደረጃ ከፍ ለማድረግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን ሚኒስትሩ ጠቁመዋል። የዓለም ጤና ድርጅት በዶክተር ቴዎድሮስ አድሃኖም ላይ የቀረበውን የምርመራ ጥያቄ አሁን ሊመለከት እንደማይችል አስታወቀ። ድርጅቱ ውሳኔውን ማዘግየቱን ኢትዮጵያ ተቃውማለች። ኢትዮጵያ በዶክተር ቴዎድሮስ አድሃኖም ላይ ያቀረበችው የይመርመርልኝ ጥያቄ ሊዘገይ ይችላል ተባለ። የኢትዮጵያ የውጭ ጉዳይ ሚኒስትር ከሁለት ሳምንት በፊት የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ከተጣለባቸው ኃላፊነት ውጪ በሽብርተኝነት ለተፈረጀው ህወሓት ያደላ የፖለቲካ ውግንና አሳይተዋል የሚል ክስ ማቅረቡ ይታወሳል። ሚኒስትሩ ለድርጅ
ድርጅቱ ስራ አስፈጻሚ ቦርድ በላከው ድብዳቤም የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ኢትዮጵያዊው ዶክተር ቴዎድሮስ ትግራይ ክልልን በሚመለከት ሐሰተኛ መረጃዎችን አሰራጭተዋል ሲልም ከሷል። የድርጅቱ መርማሪ ቦርድ በዶክተር ቴዎድሮስ አድሃኖም ላይ ምርመራ እንዲያደርግ ድብዳቤ ደረሰው። የዓለም ጤና ድርጅት መርማሪ ቦርድም በጉዳዩ ዙሪያ ዛሬ ምላሽ ሰጥቷል። የድርጅቱ ስራ አስፈጻሚ ቦርድ ሊቀመንበር ፓትሪስ አሞጽ በጉዳዩ ዙሪያ በሰጡት ምላሽ የድርጅቱ ስራ አስፈጻሚ ቦርድ ከኢትዮጵያ የቀረበለትን የምርመራ ጥያቄ ሊያዘገየው ይችላል ማለታቸውን ሮይተርስ ዘግቧል። ሊቀመንበሩ የዶክተር ቴዎድሮስ ድርጅቱን በሁለተኛ ጊዜ በዳይሬክተርነት ለመምራት እጩ ሆነው መቅረባቸውን በማስመልከት የተካሄደ የውይይት መድረክ ላይ ነው ይህን ያሉት። በመድረኩ ንግግራቸው ይህ እጅግ ውስብስብና ፖለቲካዊ መልክ ያለውና ከኮሚቴው የአሰራር ሂደት ውጪ የሆነ ጉዳይ ነው ብለዋል። በመሆኑም ጥያቄው ለጊዜው ቆይቶ ተገቢው አካል በተገቢው ጊዜ ምላሽ ቢሰጠው የሚል አስተያየት እንዳላቸው ነው ሊቀመንበሩ የተናገሩት። ከቦርዱ 34 አባላት አንደኞቹም አልተቃወሙትም። ጉዳዩን አስመልክቶ ለሮይተርስ ምላሽ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ድርጅቱ የቀረበለትን የምርመራ ጥያቄ ማዘግየቱን በሚመለከት በሰጡት ምላሽ የዓለም ጤና ድርጅት ገለልተኛ አይደለም ብለዋል። ዶክተር ለገሰ አክለውም የኢትዮጵያ መንግስት አሁንም በዶክተር ቴዎድሮስ አድሃኖም ወገንተኝነት ጉዳይ የቀረበለትን ምርመራ እንዲያደርግ በድጋሚ አሳስበዋል። ዶክተር ቴዎድሮስ አድሃኖም የኢትዮጵያ ፌዴራል መንግስት ወደ ትግራይ ክልል የሰብአዊ ድጋፎች እንዳይገቡ ከልክሏል፣ ዜጎች በምግብና በመድኃኒት እጥረት እየሞቱ ነው ሲሉ ለብዙ መገናኛዎች መናገራቸው ይታወቃል። የቶማስ ሳንካራ የፍርድ ሂደት ከሰሞኑ ይቀጥላል። የወታደራዊ መፈንቅለ መንግስት በተካሄደባት ቡርኪና ፋሶ ለሳምንት ተቋርጦ የነበረው የቶማስ ሳንካራ ግድያ የፍርድ ሂደት ሰሞኑን መታየት እንደጀመረ ተነግሯል። የቡርኪና ፋሶ ወታደራዊ ፍርድ ቤት ባለፈው ሳምንት መጀመሪያ ላይ ጄኔራል ጊልበርት ዲንዴሬ ነጻ መውጣቱን የሚገልጹ ወሬዎች መሰራጨታቸውን ተከትሎ ሐሰተኛ ናቸው ሲል ውድቅ በማድረግ አሁንም በማካሰር ላይ እንደሆኑ አረጋግጧል። ቀጥለን ደግሞ በቅርቡ የሳንካራን የአርበኝነት ገድል የሚዘክር መጽሐፍ ተርጉሞ ለንባብ ያበቃልን ሰለሞን ዳኜ ስለ ሳንካራ ከጻፈው በጥቂቱ እናቀርብላችኋለን። የሳንካራ ስም ዛሬም ድረስ ለምን ተደጋግሞ ይነሳል? ቶማስ ሳንካራ ምድር ላይ ለ37 ዓመታት ብቻ የተራመደ ግን በማዕበል የማይጠፋ ዱካ አሳርፎ ያለፈ የዘመናችን አፍሪካዊ አብዮተኛ ነው። በቅኝ ግዛት ወቅት አፐር ቮልታ ትባል የነበረችውን በረሃማ ደሃ አገሩን ቡርኪና ፋሶ ወደሚል ይፋዊ መጠሪያ የቀየረ፣ ተበታትነው ይኖሩ የነበሩትን ህዝቦቿን ቡርኪናቤ የተሰኘ የጋራ ማንነት እንዲጋሩ ያደረገ፣ ለዜጎቹ ህይወት የሚገደው ባለ ራእይ ነበር። ለምዕራባውያን ሀያላን ሀገራት ጫና ፍጹም ሳይንበረከክ በታደመባቸው ዓለም አቀፋዊና አፍሪካዊ ስብሰባዎች ላይ ሁሉ ዓለምን በማናለብኝነት ሲመዘብሩ ከነበሩ ሀገራት መሪዎች ጋር ጉሮሮ ለጉሮሮ ሲተናነቅ ያሳለፈ፣ ለጥቁር ህዝቦች በደል ላጎበጣቸው ምንዱባን ልሳን ሆኖ ያለፈ፣ ዓለም ከማይረሳቸው አብዮተኞች መካከል ጎልቶ የሚታወስ አፍሪካዊ እንቁ ነው። የራስን የተፈጥሮ ሀብት በራስ ጉልበት ማልማት በሚለው የሀገሩን ህዝብ ባነቃነቀ ዘመቻ ያስመዘገባቸው አስደናቂ ድሎች አፍሪካ የራሷን ተፈጥሯዊ እድገት እንድታድግ ለማይፈልጉ ምዕራባውያን ሀገራት እንደ ስጋት እንዲቆጠር አድርጎት ነበር። ድሎት የማያሸንፈው ቆፍጣና ወጣት ወደ ፕሬዝዳንትነት ከመጣ ጊዜ አንስቶ የቅንጦት ኑሮን ኖሮ አያውቅም። ከህዝብ ጋር የዩኒፎርሙን እጅጌ ከፍ አድርጎ ሰብስቦ ሲሚንቶ እያቦካ አካፋና ዶማ አንስቶ ጥቁር ላብ በግንባሩ እስኪንዠቀዠቅ ድረስ ሰርቶ የሚያሰራ፣ ድሆች ያለ ልኬት የሚሳሱለት መሪ ነበር። አካሄዱ ባሳፈራቸው ምዕራባውያን መሪዎችና ስልጣን ባናወዛቸው የቅርብ ጓዶቹ በአጭር ቢቀጭም ተራማጅ ሀሳቦቹና ያስመዘገባቸው ተጨባጭ ለውጦች ዛሬም ድረስ ስሙ ተደጋግሞ እንዲነሳ አስችለውታል። የተወደዳችሁ ተመልካቾቻችን ለሰዓቱ ከካስማ ቴሌቪዥን የነበሩን መረጃዎች እነዚህ ናቸው። በተመሳሳይ ትኩስና ወቅታዊ መረጃዎች ተመልሰን እንገናኛለን። እስከዛው ዩቲዩብ ቻናላችንን ሰብስክራይብ፣ ሼር እና ላይክ ማድረግ እንዳይረሱ። ሰናይ ጊዜ።